እኔ ገብኩኝ በለጥ የሚለው ቆጀኝ። አንተ አሁን በሙሉ ለምን እሰጣለሁ አልኩ ብለሃል። ስለዚህ ቃል ገብተሃል ማለት ነው። እንግዲህ ታሁን በኋላ ምን ማድረግ ይቻላል? እንዴት ምን ማድረግ ይቻላል? እንግዲህ እሰጣለሁ ብለህ ቃል ገብተህ የለም መስጠት ነው። መቼም ቃል ገብተሃል፣ ተቃል ወዲያ ደግሞ ወዲያ የለም አይደለም። ስለዚህ ቃል ብለህ ምን እንደዚህ ትሆናለህ? እኔ እሰጣለሁ እንዴ ምን ቃል ሆኛል? ይኸው እኔ ነኝ ጥፋተኛ አላልክም? አሁን እንዴት ነው የማልለው? እንዴት ያትጦ ምንድን ነው የምትጮኸው? እንዴ ነው ራደለም ገባኝ። የታደርክ ገና ዳመቶ ገባ? ያው እኮ ነው አንድ ነው። ምኑ መስጠትም ማካፈልም ያው አንድ ነው እኮ፣ ምንም ልዩነት የለውም። አዎ ምንም ልዩነት የለውም። ሰማልኝ። አዎ እሃጭ በርባሪ ሰማልኝ። ሚለው በቃ በቃ ሰማ። ወይ አንተ ግን እኔ የምለው በለጠ ጭራሽ ምንም አያውቅም። ፉዞ ነው፣ አረ ነሆለል ነው፣ አረ ባኩ ጨለሌ ነው፣ ምንም አያውቅም። ቆምጬ ነው ብሎ ያለ ሰው ማካፈልና መስጠት ጭራሽ ምንም አያውቅም ብሎ ቆምጬ ነው ብሎ ያለ ሰው አለ እንዴ? ያለ ሰው አለ እንዴ? አውቀው አልኩ። ማን በለጤ? አንተስ ብትሆን ማካፈልና መስጠት መቼ ነው አንዲህ ሆነው? እንጃ ተመች ወዲህ ነው አንዲህ ሆነው ናችሁ። ልክ ነው። እርሶ እንዳሉት ይሁን። እርሶ እንዳሉት ማን እንደዚህ ማን እንዳትልኝ። እሺ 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 አትበልኝ። እሺ አትበልኝ። እሺ አትበልኝ። ይሁን እንግዲህ ይሁን። አትበልኝ። እባክህ ማነህ? እሺ በቃ እያለኝ እና ምን ልበል ታዲያ? ወይ ምን ልትል ነው የመጣሁት? መጀመሪያ እንዴ ልትልኝ ነው የመጣሁት? መጀመሪያ እዚህ ደረጃ ድረስ እስቲ ቆይ ንገረኝ። ምን አለ በለጤ፣ ቁጭ ብለህ በእርጋታ በቃ በቃ እስቲ ቆይ። ተስማሙ በቃ ቀስ ብላችሁ ተስማምታችሁ ጨርሱ። እኔ እኮ አሁን ወደ ታች እኮ ስወርድ እዚህ ጫጫታ ሰምቼ ነው የገባው። ሰው እስቲ ሰማ ድረስ እንደዚህ መነታረክስ ምንድን ነው? ነውር አይደለም እንዴ? ሆነ አሰማን እንዴ? የገዛው የሚለውን አሰማን እንዴ? በቃ ቀስ ብላችሁ ተግባቡ። እንዳለ ወስዳል ወስለኝ እንዳለ በቃ አንተ ምንድን ነው እንዳለ መውሰድ ምንድን ነው? ተካፍሎ የበሉት ይጣፍጣል። ምን ነውር አይደለም እንዴ? በሉ እንግዲህ ቀስ ብላችሁ ተጫወቱ። አይ ገዛው ቀስ ብላችሁ ና ና። አንተም አትሄድም ቁጭ በለ አብረት ትካፈላለህ ከኛ ጋር። አዎ ቁጭ በለ ተካፈል። ቁጭ በሉ አረፍ ይበሉ። ቁጭ በለ። አዎ አረፍ ይበሉ። ቁጭ በለ ተካፈል ከኛ ጋር። ምን ቤት ነኝ? በቃ ትካፈላለህ። ቁጭ በለ ምን ችግር የለም። ቁጭ በለ። እሺ ቁጭ በለ። ና ልጆች ወንበር በአንድ ድምፅ ተወሰናችሁ። ቆይ ቆይ ወንበር ይምጣ። አይቷው ወንበር ወንበር ይጀና ወንበር ደሞ አይ እንዴት አለ ይሁን። እሺ እየታየ በሉ እንግዲህ አንተ እኮ መጣሁ። አዎ የኔ ወንድም መጣሁ። እሺ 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 መጣሁ ገልዬ መጣሁ። እሺ እሺ አንዱ ወስደህ አንዱ ቂስም ጨምር ጌታ። ምን ይሳንሃል? ምን ይሳንሃል? ብዙ ቆያል? አይ ምንም አያቆይም። በቃ መምጣቸው ነው። ይመጣሉ። እሺ እሺ አንድ አፍታ ነው። እሺ አያቆይም። አቤት። ይሄንን ነገር ያገኛችሁት ተመሬት ነው ወይስ የት ነው? የቱን? ይሄ አሁን ልካፈል ያላችሁት ብር ነው እንዴ?
ይሄ አረ ብር አይደለም ባለ ምንድን ነው ዶክመንት ነው ፋይል ነው ዶክመንት ነው እዚህ ያለው አረ ፋይል ነው ብር ወጭ ባላላችሁ እንዴ ለሱ ነው እንዴ አዎ ሳቡንማ መካፈል አለበት አረ እንዴ ምን ነው አቶ ግዛው እንዴ ደህና አስጀምረው እንዳኝተው ወይ ታሪ አቶ ግዛው አረ ሊሄዱ ነው ምን ነው በቁም ነገር ጀምሮ ምን ላርግልህ ወዲ ያዘ እድ ነው ወዲ ፋንጀና ተካፈል አብረ ወይና ተካፈል ወገብህ ሁለት ቦታ ከፍል ይበል ምን ሆነ ነው ወይ ምን ብር ሊካፈሉ ነው ብር ባስሏት ብር ባስሏት I'm sorry.